سلام الناس اینا کنن تگه هن کبران یه یوها میڈیا یوتیوب چانل بیت سب و چاچن اندمن الله چو نه ها به یوها میڈیا یوتیوب چانل لای به یوها یه مرجع گیزی اچل لای اندگنیال لن کبران بیت سب و چاچن به ساتو یه مرجع گیزی لای یه منه چوانا نمرجع چن نزی مثل لو یه ارومیا پولیس کمیشن جوار محمدین است انک اکم بالو تسم توال به سیتو چن نایت انات کارس زوریا زت انارات مزگبوچ به مرمرالی سیهونو ارات مزگبوچ یه فرد وستانی تسد ተባጫዋል ሲሉ ወይዘሮ አዳነች አበበ ገልጿል። በኮሮና ቫይረስ መያዙ ሳይታወቅ ህይወቱ ያለፈ ሰው የቀብር ስነ ስርዓት የፈጸሙና ንክኪ ያላቸው 45 ግለሰቦች ወደ ለይተው ማቆያ መግባታቸውን የእንሳሮ ወረዳ ጤና ጽህፈት ቤት አስታወቀ። ትላንት የተጀመረውና ለተካታታይ ቀናት የሚቀጥለው የታላቁ የኢትዮጵያ ዳሴ ግድብ የሶስትዮሽ ድርድር የግድቡ የመጀመሪያ ሙሌትና አመታዊ አለቃቀቅ ላይ ብቻ የተወሰነ ይሆናል መባሉ ተሰምቷል። እነዚህን መረጃዎች በዝርዝር የምናያቸው ጉዳዮቻችን ናቸው። አብራችሁን እንድትቆዩ ጋብዛለሁ። ሚልኪያስ ጌታቸው ነኝ። የኦሮሚያ ፖሊስ ኮሚሽን ጁዋር መሐመድን አስጠነቀቀ። የኦሮሚያ ፖሊስ ኮሚሽን ጁዋር መሐመድ የክልሉን ሰላምና መረጋጋት ለማደፍረስ በተለያዩ የማህበራዊ ድህረ ገጾች ከመለጠፋቸው የተዛባ መረጃዎች እንዲታቀብ በማስጠንቀቅ እስካሁንም በለቀቃቸው ከእውነት የራቁ መረጃዎች በህግ የሚጠየቅ መሆኑን አስተውቋል። ፖሊስ ኮሚሽኑ በትላንትናው ዕለት ሰኔ 2 ቀን 2012 ዓመተ ምህረት ባወጣው መግለጫ እንዳስታወቀው የኦሮሚያ ፖሊስ ወንጀል ከመከላከል የክልሉንም ሰላምና ጸጥታ ከማስከበር እንዲሁም ህግና ስርዓትን ከማስከበር የዘለለ ተግባር የለውም ብሏል። በዚህ መሰረት ከመቼውም ጊዜ በላቀ ሁኔታ ልዩ ኃይሉን በማደራጀት የህዝቡን ሰላምና የክልሉን ጸጥታ በማስጠበቅ ላይ ይገኛል ነው የተባለው። ይሁን እንጂ ይህንን የክልሉን ሰላምና መረጋጋት የማይሹ አንዳንድ ግለሰቦች እንዲሁም ቡድኖች የህዝብ መከታ የሆነውን ሀያል ስም በ ማጥልሸት የፖለቲካ መጠቀሚያ በማድረግ ላይ እንደሚገኙ ለማረጋገጥ ተችሏል ተብሏል። በዚህ መሰረት ካሁን በኋላ ማንኛውም ግለሰብ ወይንም ቡድን የኦሮሚያ ልዩ ኃይልን መልካም ስምና ዝና እንዲጎድፍ እንዲሁም ለፖለቲካ ትርፍ እንዲጠቀምበት አንፈቅድም ሲሉ ፖሊስ ኮሚሽኑ በሰጠው ጋዜጣዊ መግለጫ ላይ አስምሮበታል። ከዲንሾ ጋር ተያይዞ የሚሰራጨው ተራ አሉባልታም ሊገታ ይገባል ነው የተባለው። መነሻው የግለሰቦች ጸብ ሲሆን ጉዳዩ በህግ ተይዞ በ ጣራት ላይ እንደሚገኘም በመግለጫው ላይ ተጠቁሟል። ቢሆንም ግን ኡነታው የሆኖ ሳለ አንዳንድ ግለሰቦች በተለይም ጁዋር መሐመድ በፌስቡክ ገጹ ላይ የተዛባ መረጃን በመለጠፍ ብዙዎቻችንን የማሳሳት ተግባሩን የቀጠለ ሲሆን በእንግሊዘኛ የለጠፈውን እንዲሁም ሌሎች ተጨባጭ መረጃዎችን በማያያዝ በህግ አግባብ የምንጠይቅ መሆኑን እንገልጻለን ማለቱን ከፖሊስ ኮሚሽኑ የተገኘው መረጃ ያመለክታል። ወደ ሌላኛው መረጃችን ስናልፍ በሴቶችና የህፃናት አት ዙሪያ 94 መዝገቦች በመርመራ ላይ ሲሆኑ አራት መዝገቦች የፍርድ ውሳኔ ተሰጥቶባቸዋል ይሉናል ወይዘሮ አዳነች አበበ። በኢትዮጵያ እየተከሰተ ያለውን የሴቶችና የህፃናት ጥቃት ዙሪያ እየተሰሩ ያሉ ስራዎች መገምገማቸውን የፌደራል ጠቅላይ አቃቢ ህግ ወይዘሮ አዳነች አበበ ገልጸዋል። ጠቅላይ አቃቢ ህጓ በፌስቡክ ገጻቸው ላይ ባወጡት መረጃ በኢትዮጵያ እየተከሰተ ያለውን የሴቶችና የህፃናት ጥቃትን በተመለከተ ዛሬ የጠቅላይ አቃቢ ህግ ከሴቶች ህፃናትና ወጣቶች ሚኒስቴር ከጠቅላይና የመጀመሪያ ደረጃ ፍርድ ቤት አዲስ አበባ ፖሊስ እንዲሁም ከአዲስ አበባ ሴቶች ጉዳይ ቢሮ ጋር በመሆን ግምገማ ማድረጋቸውን ያስታወቁት በግምገማቸውም ከኮቪድ-19 መከላከል ስራ ጋር ተያይዞ በቤት መቆየት ምክንያትና የፍትህ መስሪያ ቤቶች ተዘግተዋል በሚል ጥቃቶች መጨመራቸውን ወደ ፍትህ አካላት መጠቆም መቀነሳቸውንና መረጃ አያያዝ ክፍተቶች በዝርዝር ተነጋግረንበታል ብሏል። ሆኖም 94 መዝገቦች በፖሊስ ምርመራ ላይ መሆናቸውንና 23 ክሶች መመስረታቸውን እንዲሁም በዚህ ጊዜ ውስጥ በአራት መዝገቦች ላይ የፍርድ ውሳኔ መሰጠታቸውንም አረጋግጠዋል። በፍርድ ቤት በኩልም የሴቶችና የህፃናት ችሎቶች በሙሉ አቅማቸው እንዲሰሩ መከፈታቸውን አይተናል ሲሉ ማስተውቀዋል። አሁንም ቢሆን ብዙ ስራዎች መሰራት እንዳለባቸው ተረድተናል ያሉት ጠቅላይ አቃቤ ህግዋ በተለይም የግንዛቤና የመከላከል ስራ የሁሉም አካል ስራ መሆኑን መገንዘብ ይገባል ብለዋል። ወደፊትም ችግሩን ለመክታት በሚሰራ ሮስራ መረጃና አሰራርን በመናበብ እንዲሁም ቅንጅት የሞላበት መሆን እንዳለበት መግባባት ላይ መድረሳቸውንም ነው ያስታወቁት ጠቅላይ አቃቤ ህጓ ወይዘሮ አዳነች አበበ። መረጃው ከጠቅላይ አቃቤ ህግ የፌስቡክ ገጽ ላይ የተወሰደ ነው። ክብራን የዮሃ ሚዲያ ዩቲዩብ ቻናል ተከታዮቻችን የመረጃ ጊዜያችን አሁንም እንደቀጠለ ይገኛል። በኮሮና ቫይረስ መያዙ ሳይታወቅ ህይወቱ ያለፈ ሰው የቀብር ስነ ስርዓት የፈጸሙና ንክኪ ያላቸው 45 ግለሰቦች ወደ ለይተው ማቆያ መግባታቸው
መስራታቸውን የእንሳሮ ወረዳ ጤና ጽህፈት ቤት አስተውቋል። ኗሪነቱ በአዲስ አበባ የሆነው አንድ ግለሰብ በኮሮና ቫይረስ ተጠርጥሮ ወደ ማቆያ ሳይገባ ናሙና ሰጥቶ ነበር። ናሙና እንደሰጠ በድንገት ውጤቱ ሳይታወቅ ህይወቱ አልፏል። የግለሰቡ ህይወት እንዳለፈም አስክሬኑ ወደ ተውልድ ቀየው ሰሜን ሸዋ ዞን እንሳሮ ወረዳ ተልኳል። ይህ የሆነው ባለፈው ቀዳሜ ግንቦት 29 ቀን 2012 ዓ.ም ምረት ነበር። እስከዚያው ቀን ድረስ ውጤቱ ስላልታወቀ ዘመድ አዝማድ ተሰብስቦ አስክሬኑን በመያዝ ወደ እንሳሮ ወረዳ አቀንቶ የቀብር ስነ ስርዓት በዕለተ እሁድ ግንቦት 30 ቀን 2012 ዓ.ም ምረት ተከናውኗል። በዚሁ ዕለት የኢፌዴሪ ጤና ሚኒስቴር ይፋ ባደረገው መረጃ መሰረት ግለሰቡ የኮሮና ቫይረስ እንደነበረበት አረጋግጧል። የሰሜን ሸዋ ዞን ጤና መምሪያ መረጃው እንደደረሰው ከወረዳው ጤና ጥበቃ ጽህፈት ቤት ሰዎች ጋር በመተባበር የቀብር ስነ ስርዓቱ በተፈጸመበት እንሳሮ ወረዳ አቀንቶ ከግለሰቡ ጋር ቀጥታ ንክኪ የነበራቸውን ግለሰቦች እየለየ መሆኑን የመምሪያው ምክትል ኃላፊ ወይዘሮ ጸዳሉ ሰሙ ንጉስ ተናግረዋል። የእንሳሮ ወረዳ ጤና ጽህፈት ቤት ኃላፊ ሲስተር በቀለች ሞገስ ደግሞ የቀጥታ ንክኪ ይኖራቸዋል በሚል በጥርጣሬ ውስጥ የተገኙ 45 ሰዎች በለየቶ ማቆያ እንዲቆዩ መደረጉን አስታውቀዋል። በወረዳው 3 ቀበሌዎች ላይ ሰዎች ወደ ሌላ ቦታ እንዳይንቀሳቀሱና ባሉበት ሆነው ክትትል እየተደረገላቸው እንደሆነም ታውቋል። ከሟች ጋር የቀጥታ ግንኙነት ይኖራቸዋል ተብለው ከተጠረጠሩ ግለሰቦች ውጪም እነዚህ ግለሰቦች የነበራቸው የንክኪና ግንኙነት ታሪክም እየተጣራ መሆኑን ተናግረዋል። እስካሁን ድረስ በሰሜን ሸዋ ዞን ደረጃ 182 ግለሰቦች በለይቶ ማቆያ ውስጥ ይገኛሉ። በእንሳሮ ወረዳ በለይቶ ማቆያ እንዲቀመጡ የተደረጉ ግለሰቦች ናሙና ከዛሬ ጀምሮ መመርመር እንደሚጀምርም ታውቋል። ዘገባው የአማራ ብዙሃን መገናኛ ድርጅት ነው። ትላንት የተጀመረውና ለተከታታይ ቀናት የሚቀጥለው የታላቁ የኢትዮጵያ ህዳሴ ግድብ የሶስትዮሽ ድርድር የግድቡ የመጀመሪያ ሙሌትና ዓመታዊ አለቃቀቅ ላይ ብቻ የተወሰነ ይሆናል ተባለ። የታዛቢዎቹ ሚና ምን ይሁን የሚለውን በተመለከተ በሀገራቱ መካከል መግባባት ላይ እንዳልተደረሰ የውሃ መስኖና ኢነርጂ ሚኒስቴር ተናግሯል። የታላቁ የኢትዮጵያ ህዳሴ ግድብን የሙሌትና ዓመታዊ የውሃ አለቃቀቅ በተመለከተ በኢትዮጵያ ሱዳንና ግብጽ መካከል የሚደረገው የሶስትዮሽ ድርድር ትላንት በቪዲዮ ኮንፈረንስ ታዛቢዎች በተገኙበት በውሃ ጉዳይ ሚኒስቴሮቻቸው ደረጃ ተካሂዷል። ታዛቢዎቹም ደቡብ አፍሪካ፣ የአውሮፓ ህብረትና አሜሪካ ናቸው ነው የተባለው። በዚህ ስብሰባ ሀገራቱ የድርድር ስነ ስርዓትን ታዛቢዎችን ስለ ድርድሩ አካሄድና ዋና ዋና በድርድሩ ያልተቋጩ ጉዳዮችን በተመለከተ መነጋገራቸው ተሰምቷል። እያንዳንዱ ሀገር ዋና ዋና የድርድር ጉዳዮች ናቸው ያሏቸውን ሀሳቦች በዝርዝር አቅርበዋል። በዚህም መሰረት በቀጣይ ቀናት ተከታታይ ውይይቶች ለማድረግ መግባባት ላይም ተደርሷል ነው የተባለው። ይሁን እንጂ የታዛቢዎቹ ሚና ምን ይሁን የሚለውን በተመለከተ በሀገራቱ መካከል መግባባት ላይ ያልተደረሰ ሲሆን ስብሰባው በዛሬው ዕለትም የሚቀጥል ይሆናል መባሉ ተሰምቷል። የፌዴሬሽን ምክር ቤት የፌዴራልና የክልል ምክር ቤቶች ስራቸውን እንዲቀጥሉ በሚል የቀረበውን የውሳኔ ሀሳብ አጸደቀ መባሉ ተሰምቷል። የፌዴሬሽን ምክር ቤት አምስተኛ የፓርላማ ዘመን አምስተኛ ዓመት የስራ ጊዜ ሁለተኛ መደበኛ ስብሰባ ዛሬ እየተካሄደ እንደሚገኝ ለማወቅ ተችሏል። የምክር ቤቱ የህገ መንግስት ትርጉምና የማንነት ጉዳዮች ቋሚ ኮሚቴ ምርጫን ከማራዘም ጋር በተያያዘ የቀረበለትን የህገ መንግስት ትርጓሜ ጥያቄ ከአተረጓጎም መርህ ዘዴና አላማ ይዘት ጋር ገምግሞ ተገቢውን ምርመራ በማድረግ የውሳኔ ሀሳብ ማሳለፉን አስታውቋል። በዚህ መሰረት የኮሮና ቫይረስ ስርጭት በአገሪቱ ስጋት ሆኖ እስከቀጠለ ድረስ ሁሉም የፌዴራልና የክልል ምክር ቤቶች ስራቸውን እንዲቀጥሉ ተወስኗል። በሌላ በኩል ዓለም አቀፍና አህጉር አቀፍ የጤና ድርጅቶች ኮቪድ-19ን በተመለከተ የሚወጣውን መረጃ መሰረት በማድረግ የጤና ሚኒስቴር፣ የህብረተሰብ ጤና ኢንስቲትዩትና የሳይንሱ ማህበረሰብ አካላት ወረርሽኙ የህዝብ ስጋት አለመሆኑን ካረጋገጡና ይህም በምክር ቤቱ ከጸደቀ ሀገራዊ ምርጫውን ከዘጠኝ ወር እስከ አንድ ዓመት ማካሄድ እንደሚቻል የውሳኔ ሀሳብ አቅርቧል። ኮሚቴው ያቀረበውን የውሳኔ ሀሳብም የፌዴሬሽን ምክር ቤት በማዳመጥና በውሳኔው ላይ በመወያየት ኮሮና ቫይረስ ስርጭት በሀገሪቱ ስጋት ሆኖ እስከቀጠለ ድረስ ሁሉም የፌዴራልና ክልል ምክር ቤቶች ስራቸውን እንዲቀጥሉ በሚል የቀረበውን የውሳኔ ሀሳብ አጽድቆታል። የውሳኔ ሀሳቡ በአራት ተቃውሞ፣ በአንድ ድምፀ ተአቅቦና በ114 ድጋፍ
ድጋፍ በአብላጫ ድምጽ እንደጸደቀ ለማወቅ ተችሏል። ክብሯን የዮሃ ሚዲያ ዩቲዩብ ቻናል ተከታዮቻችን ለሰዓቱ የመረጥናቸው ወቅታዊ መረጃዎች እነዚህን ይመስሉ ነበር። ሌሎች ወቅታዊና አዳዲስ መረጃዎችን በሌሎች የመረጃ ጊዜያችን ላይ ይዘን እስከምንመለስ ሰላሙን ሁሉ ያብዛላችሁ። ከመረጃዎቹ ጋር ሚልኪያስ ጌታቸው ነበርኩ። ሰላምና ጤና ከእናንተ ጋር ይሁን።